ጤና ይስጥልኝ ተመልካቾች። ዛሬ ደግሞ የጀነራል ፊዚክስ ፋይናል ኤግዛም በአንድ በትልቅ ዩኒቨርሲቲ የተዘጋጀ የማጠቃለያ ፈተናን ይዤላችሁ ቀርብ ያለው። ፈተናው በሶስት ክፍሎች የተደራጀ ሲሆን 10 የመልቲፕል ቾይስ ጥያቄዎች አሉት፣ 5 ሾርት አንሰር ጥያቄዎች አሉት፣ እንደዚሁም ደግሞ 3 ወርክአውት ጥያቄዎች አሉት ማለት ነው። በጥቅሉ 18 ጥያቄዎችን ያካተተ ስለሆነ በሁለት ምዕራፍ አካፍዬ ላቀርብላችሁ ሞክራለሁ። በሁለት ፔጅ የተደራጀ ጥያቄ ስለሆነ ፔጅ አንድ ላይ ያለውን በአጠቃላይ በክፍል አንድ አቀርብላችሁና ፔጅ ሁለት ላይ ያሉ ጥያቄዎችን ደግሞ በክፍል ሁለት የማቀርብላችሁ ይሆናል። እስከ መጨረሻ አብራችሁ እንድትቆዩ ጋብዛችኋለሁ። ወደ መጀመሪያው ክፍል ስንሄድ መልቲፕል ቾይስ ይላል። 2 ፖይንትስ ኢች ነው። እያንዳንዱ ጥያቄ ሁለት ማርክ ነው አሎኬትድ የተደረገለት። ምን ይላል ትእዛዙ? ፍሮም ዘ ፎር ኦልተርናቲቭስ ጊቭን ቹዝ ዘ ቤስት አንሰር ፍሮም ዘ ጊቭን ኦፕሽንስ ይላል። አንደኛ ጥያቄ The period of a satellite in a circular orbit around a planet is independent of A. The mass of the planet, B. The mass of the satellite, C. The radius of the planet, D. The orbital radius of the planet ይላል። ከኬፕለርስ ሰርድ ሎው ምን ሪሌሽን አላችሁ? ቲ ስኩዌርድ ኦቨር አር ኪዩብድ ኢዝ ኢኳል ቱ 4 ፓይ ስኩዌርድ ኦቨር ጂ ታይምስ ማስ ኦፍ ዘ ፕላኔት። ይሄንን ሪሌሽን አላችሁ። ይሄ ከየት የመጣ ሪሌሽን ነው? ከኬፕለርስ ሰርድ ሎው ኦፍ ፕላኔታሪ ሞሽን የመጣ ሪሌሽን ነው። ከዚህ ሪሌሽን ውስጥ ማስ ኦፍ ዘ ፕላኔት ያልንበት ምክንያት ሮቴት እያደረገ ያለው ኦብጀክት ሳተላይት ስለሆነ ነው። አሁን እዚህ ጋር ሴንትራል ኦብጀክቱን ነው የምትጠቀሙት የማሱን። ሮቴት የሚያደርገው ሳተላይት ከሆነ እዚህ ጋር ሪሌሽን ውስጥ የሚጠቀሰው ማስ የማን ነው? የሴንትራል ኦብጀክቱ ነው። ፕላኔት ከሆነ ሮቴት የሚያደርገው ሴንትራል ኦብጀክቱ ሰን ስለሚሆን እዚህ ጋር ትመጡና ማስ ኦፍ ዘ ሰን ትላላችሁ። ማስ ኦፍ ዘ ሰን ትላላችሁ። እዚህ ጋር ሮቴት የሚያደርገው ሳተላይት ከሆነ ሴንትራል ኦብጀክቱ ፕላኔት ከሆነ እዚህ ጋር ትመጡና ምን ትላላችሁ? ማስ ኦፍ ዘ ፕላኔት ታደርጋላችሁ ማለት ነው። አሁን በዚህ ምክንያት ይህን ሪሌሽን ካስቀመጣችሁ በኋላ ወደ ምርጫዎቹ ስትሄዱ የመጀመሪያው ምን ይላል? ዘ ፔሪድ ኦፍ ሳተላይት ኢን ኤ ሰርኩላር ኦርቢት አራውንድ ፕላኔት ኢዝ ኢንዲፔንደንት ኦፍ ዘ ማስ ኦፍ ዘ ፕላኔት። ኖ ማስ ኦፍ ዘ ፕላኔት ላይ ዲፔንድ ይሆናል። ይኸው እዚህ ጋር አስቀምጠናል። ሁለተኛው ቢ ምን ይላል? ዘ ማስ ኦፍ ዘ ሳተላይት። ማስ ኦፍ ሳተላይት እዚህ ሪሌሽናችሁ ውስጥ የለም። ስለዚህ ሜቢ እሱ ላይ ዲፔንድ ላይሆን ይችላል። እንደ አንድ አማራጭ ትይዛላችሁ። ሲጋ ስትመጡ ዘ ራዲየስ ኦፍ ዘ ፕላኔት፣ ራዲየስ ኦፍ ዘ ፕላኔት ላይ ዲፔንድ ይሆናል። አሁን ሮቴት የሚያደርገው ሴንትራል ኦብጀክቱ ፕላኔት ከሆነ ራውንድ የሚያደርገው አሁን ሮቴት የሚያደርገው ሳተላይት ነው። አሁን አር ይሄኛው ኢኩዌሽናችሁ ውስጥ ያለው ሪሌሽናችሁ ውስጥ ያለው አር ምን ነው የሚወክለው? ፍሮም ዘ ሴንተር ኦፍ ዘ ሳተላይት አፕ ቱ ዘ ሴንተር ኦፍ ዘ ፕላኔት ድረስ ነው ሪፕሬዘንት የሚያደርገው። ስለዚህ ምንን ይወክላል ማለት ነው? ራዲየስ ኦፍ ዘ ፕላኔትንም ያካትታል ማለት ነው። አንደኛ ራዲየስ ኦፍ ዘ ፕላኔትን ያካትታል፣ ሁለተኛ ደግሞ ኦርቢታል ራዲየስ ኦፍ ዘ ሳተላይትንም ያካትታል። ስለዚህ ምንድነው ማለት ነው? እዚህ ላይም ዲፔንድ ይሆናል፣ እዚህ ላይም ዲፔንድ ይሆናል። ኢንዲፔንደንት የትኛው ነው የሚሆነው? የትኛው ላይ ነው ዲፔንድ የማያደርገው? ቢ ላይ ዘ ማስ ኦፍ ዘ ሳተላይት የሚለው መልሳችን ይሆናል ማለት ነው። ማስ ኦፍ ዘ ሳተላይት። አሁን እዚህ ጋር ትመጡና መልሳችሁ ላይ የቱን ታከባላችሁ? ቢ ማስ ኦፍ ዘ ሳተላይት ኢት ኢዝ ኢንዲፔንደንት። ወደ ሁለተኛ ጥያቄ ስንሄድ ደግሞ ሁለተኛ ጥያቄ ምን ይላል? A bullet is fired horizontally and gets embedded in a block kept on a table. If the table is frictionless, then A. Only momentum is conserved. B. Only potential energy is conserved. C. Only kinetic energy is conserved. D. Both momentum and potential energy are conserved. አሁን እዚህ ጋር እንደምትመለከቱት ቡሌቱ ፋየርድ ከሆነ በኋላ ከብሎክ ውስጥ በመግባት ኢምቤድድ ነው የሆነው። ያ ማለት እዛ ውስጥ ተውጧል ማለት ነው። ይሄ የምን ኤግዛምፕል ሊሆንልን ይችላል? የኢንኤላስቲክ
የኢንኤላስቲክ ኮሊዥን ኤግዛምፕል ሊሆንልን ይችላል ማለት ነው። ኢንኤላስቲክ እስከሆነ ድረስ ደግሞ ኪኔቲክ ኤነርጂ ኮንዘርቭድ አይሆንም። ይህን የምናውቀው ጉዳይ ነው። ሌላ ደግሞ ኦንሊ ሞመንተም ኢዝ ኮንዘርቭድ ዚስ ዋን ኢዝ ራይት። ኤ ኢዝ ራይት። ቢ ኦንሊ ፖቴንሻል ኤነርጂ ኢዝ ኮንዘርቭድ ኖ። And C is also it's not a correct answer. D, both momentum and potential energy is conserved. No. So the correct answer will be A. ሶስተኛ ምን ይላል? Two objects having equal masses and speeds collide with each other and come to rest. What type of a collision is this and why? አሁን ምንድን ነው የሚለው? አሁን ሁለት እኩል ማስና እኩል ፍጥነት ያላቸው ኦብጀክቶች ከተጋጩ በኋላ ከግጭቱ በኋላ ምንም እንቅስቃሴ የለም፣ ቆመዋል። ስለዚህ ይህ አይነት ግጭት ምን ይባላል? መጀመሪያ ጥያቄውን ነው በደንብ ተረታችሁ ወደዛ መሻገር ያለባችሁ። ከኮሊዥን በኋላ there is no velocity, v final is 0 for both particles, so there is no kinetic energy after the collision. That means kinetic energy is not conserved and the kind of the collision is inelastic collision. As a result, A says inelastic collision because internal kinetic energy is not conserved. ይሄ ትክክለኛ ነው። ቢ ጋር ስትመጡ elastic collision because internal kinetic energy is conserved. No. ሲ ጋር ስትመጡ ቢ መልስ አለም። ሲ ጋር ስትመጡ elastic collision because internal kinetic energy is not conserved. ኪኔቲክ ኤነርጂ ኮንዘርቭድ ካልሆነ ሲጀመር ኤላስቲክ ኮሊዥን ሊሆን አይችልም። ዲ ጋር ስትመጡ ኢንኤላስቲክ ኮሊዥን ቢኮዝ ኢንተርናል ኪኔቲክ ኤነርጂ ኢዝ ኮንዘርቭድ። ኪኔቲክ ኤነርጂ ኮንዘርቭድ ከሆነ ኢንኤላስቲክ ሊሆን አይችልም ይሄ ራሱ። ስለዚህ መልሳችሁ ምን ይሆናል ማለት ነው? ኤ ይሆናል ማለት ነው። ወደ አራተኛው ጥያቄ ስንሄድ a body of mass m። አራተኛ ጥያቄ ምን ይላል? A body of mass m collides against a wall with a velocity v and retraces its path with the same speed. The change in momentum is ብሎ ምርጫ ይሰጣቸዋል። እንደ ኮንዲሽን ምንድነው ተጠቀሙ የተባላችሁት? take the initial direction of the velocity as positive። አሁን ሌት እዚህ ጋር ወሉ ቢኖራችሁ ከዛ ተመሳሳይ ኦብጀክት ነው ሄደ ከወሉ ጋር ተጋጨ ከዛ በኋላ ሪትሬስ አረገ ተመለሰ በዛው ዳይሬክሽን ላይ። ከዛ ኤም አለ ካፒታል ኤም ነው ማሱ። ከዛ ኤም ቪ ወደ ኦብጀክቱ ወደ ወሉ ለመጋጨት ሲሄድ ነው። ሲመለስ ደግሞ ተመሳሳይ ማስ ነው ይዞ የሚመለሰው። ስፒዱም ተመሳሳይ ነው። ሲመለስ ደግሞ ቬሎሲቲው ኔጌቲቭ ስለሚሆን ኔጌቲቭ ኤም ቪ ያላችሁ ማለት ነው። ከዛ ምን ታገኛላችሁ? change in kinetic energy is equal to kinetic energy final means negative mv ይሆናል። negative mv minus kinetic energy initial mv then minus mv ምን ይሆናል? minus twice of mv ታገኛላችሁ ማለት ነው። ይሄ መልሱ ምን ላይ ነው ያለው? ሲ ላይ ነው ያለው። ሲ is your answer ማለት ነው። ወደ አምስተኛ ጥያቄ ስንሻገር ደግሞ አምስተኛ ጥያቄ ምን ይላል? The proportion of the lengths of the two identical material wires A and B is 1:2. The ratio of their diameters is 2:1. If the wires are stretched with the same force, what will be the ratio of their lengths? ስለዚህ ይሄንን ስለ ያንግስ ሞጁለስ በተመለከተ ሞጁላችሁ ላይ ያያችሁት ነገር አለ። አሁን ያንን በመጠቀም ያንግስ ሞጁለስ is equal to stress over strain በሚለው አማካኝነት ከሁለቱ ከተሰጡን ከማቴሪያሎች አንፃር እስኪ ካልኩሌሽኑን እንስራው። እሺ አምስተኛ ጥያቄን እዚህ ላይ እንሰራለን አብረን። መጀመሪያ ጊቨኖችን እናወጣለን። ዘን given ምን ተሰጥቶናል? length of B is the ratio between length of wire B and wire A is 2:1. That means length of B is 2 times length of A የሚለውን given እናወጣለን።
ሁለተኛ ደግሞ in terms of diameter of wire A is similar with that of twice of diameter of B. in terms of ratio 2 to 1 to 2 ስለተሰጠን እዚህ ጋር ደግሞ በዚህ መልኩ እናወጣለን። ሌላ ሴም ማቴሪያል ስለሆነ young's modulus of wire A is similar with young's modulus of wire B የሚለው ተሰጥቶናል። የሚለውን እናውቃለን ሲሚላር ማቴሪያል ስለሆነ ማለት ነው። if the same amount of force is applied ስለሚል force on wire A is similar with force of wire B። አሁን እነዚህ ጊቭኖቻችን ናቸው። ከዛ ምን እንላለን? ከዛን required ምን ተጠየቅነው? what is the ratio of change in length A to change in length B is equal to how much የሚለው ተሰጥቶናል። ከዛ ሶሉሽን ከዛ ሶሉሽን እንልና ከምን እንጀምራለን? ከያንግስ ሞጁለስ ፎርሙላ እንጀምራለን። ያንግስ ሞጁለስ is equal to stress over strain አለን። ይሄ ማለት stress the perpendicular force divided by its area over strain ደግሞ ምን አለን? change in configuration that means change in length over the original length። ይሄን ፎርሙላ አለን። አሁን ሁለት ማቴሪያሎች ስለሆኑ young's modulus for material A is given by the applied force on material A divided by its cross-sectional area of material A divided by change in length of A divided by the original length of A. And similarly, young's modulus of material B is equal to for the applied force on material B divided by its cross-sectional area of material B divided by change in length of material B over original length of material B. But we have what? ምን የሚላለን? the youngest modulus of material A is similar with the youngest modulus of material B because they are same material ተመሳሳይ ማቴሪያል ስለሆኑ ይሄንን እንጠቀማለን። ስለዚህ ሁለቱን ኢኩዌሽኖች ኢኳል አድርገን እንነሳለን ማለት ነው። ምን ትላላችሁ? FA over cross sectional area of material A over change in LA over original area of original length of material A is equal to FB over AB divided by change in length of material B changing length of material B over original length of material B ይሄንን አለን። አሁን ይሄን ካደረግን በኋላ FA is equal to FB ስለሆነ ምን ታደርጋላችሁ ማለት ነው? ይሄኛው ከዚህ ጋር ሲሚላር ስለሆነ ይጣፋልናል። ከዛ ምን አለን? ይሄንን ሪአሬንጅ አድርጋችሁ ስትጽፉት እቺኛዋን ወደ ላይ ማውጣት ትችላላችሁ። L of A over change in LA then area cross sectional area of A is equal to LB over change in LB cross sectional area of material B. ይሄ ሪሌሽን አለን። ከዛ ምን ታደርጋላችሁ? አሁን ኤሪያውን ካልኩሌት እናደርጋለን። ከዛ ሰብስቲቱት እናደርጋለን። ኤሪያ ኦፍ ማቴሪያል A is equal to pi times diameter of material A over 2 the whole square which is similar with area into but diameter of A ምን አለን? እዚህ ጋር ሪሌሽን ያስቀመጥነውን አስታውሱ። እዚህ ጋር ያስቀመጥነው ሪሌሽን diameter of A is equal with diameter twice of diameter of B ያስቀምጠናል።
ከዛ ወደ እሱ ስንሄድ እሱን ሰብስቲዩት ስታደርጉ ከዛ ትዋይስ ኦፍ ዲያሜትር ኦፍ ቢ ኦቨር 2 ዘ ሆል ስኩዌር 2 በ2 ካንስል ይሆንና ምን ይቀራቸዋል? ፓይ ታይምስ ዲያሜትር ኦፍ ቢ ዘ ሆል ስኩዌር። ይሄኛው ኤሪያ ኦፍ ክሮስ ሴክሽናል ኤሪያ ኦፍ ማቴሪያል ኤን ሌት ዩ ሴይ ኢኩዌሽን 1። ከዛ እንቀጥልና አሁንም ኤሪያ ኦፍ ቢ ከዛ እንቀጥልና ኤሪያ ኦፍ ማቴሪያል ቢ ኢዝ ኢኳል ቱ ፓይ ታይምስ ዲያሜትር ኦፍ ቢ ኦቨር 2 ዘ ሆል ስኩዌር ምናገኛለን? ፓይ ታይምስ ዲያሜትር ኦፍ ቢ ኦቨር 4 እዚህ ጋር ስኩዌርድ ዚስ ዋን ኢዝ ኤሪያ ኦፍ ማቴሪያል ቢ። አሁን ይሄኛውን ደግሞ ሌት ዩ ሴይ ኢኩዌሽን 2 በሉት። ከዛ በኋላ ምን ታገኛላችሁ? እዚህ ጋር ሌላ ደግሞ ተጨማሪ ምን አለን? ሌንግዝ ኦፍ ቢ ኢዝ ኢኳል ቱ ትዋይስ ኦፍ ሌንግዝ ኦፍ ኤ። ይሄን ሪሌሽን አለን። ይሄን ኢኩዌሽን 3 በሉት። አሁን እነዚህን ሶስቱን ኢኩዌሽኖች ሰብስቲዩት እናድርግ። እዚህ ጋር ኢኩዌሽን ስታር ይሄን ኢኩዌሽን ስታር ብለን ከሆነ እኚህን ሶስቱን ኢኩዌሽኖች ኢኩዌሽን ስታር ላይ ሰብስቲዩት እናደርጋለን። ኢኩዌሽን ስታር ላይ ሰብስቲዩት እናደርጋለን። ከዛ ምን ይሆናል ማለት ነው? ከዛ ምን እናገኛለን? LA over change in LA times area of A is equal to LB over change in LB then area of material B አለን። ከዛን ሰብስቲዩት ስታደርጉት LA over change in LA times area of A እዚህ ጋር አግኝተናል። ኤሪያ ኦፍ ማቴሪያል ኤ ኤን ሰብስቲዩት ታደርጋላችሁ። ፓይ ዲ ቢ ዘ ሆል ስኩዌር አላችሁ እዚ ኳልቱ ኤል ቢ ማለት አሁንም እዚህ ጋር ከኢኩዌሽን 3 መታችሁ ሰብስቲዩት ስታደርጉ ኢኩዌሽን 3 ላይ ምን አለን? ኤል ቢ ቦታ ላይ ትዋይስ ኦፍ ኤል ኤን ሰብስቲዩት እናደርጋለን ኦቨር ቼንጅን ኤል ቢ ታይምስ ኤሪያ ኦፍ ማቴሪያል ቢ ምን አግኝተናል? ይሄውና ኢኩዌሽን 2 ላይ እሱን እንመጣና ሰብስቲዩት እናደርጋለን። እዚህ ጋር ፓይ ታይምስ ዲ ኦፍ ስኩዌርድ ኦቨር 4 አለ። ከዛ ምን ታደርጋላችሁ? ተመሳሳይ ተርሞችን ካንስል አውት እናደርጋለን እዚህ ጋር። ከዛን ኤልኤ ከኤልኤ ካንስል ይሆናል። ፓይ ከፓይ ጋር ካንስል ይሆናል። ዲቢ ስኩዌርድ ከዲቢ ስኩዌርድ ካንስል ይሆናል። ከዛ ምን ታደርጋላችሁ? ምን አለን ማለት ነው 1 ኦቨር ቼንጅ ኢን ኤልኤ 1 ኦቨር ቼንጅ ኢን ኤልኤ ኢዝ ኢኳል ቱ 2 ታይምስ 4 እቺን 4 ወደ ላይ መውጣት ስለምችል ማለት ነው 2 ታይምስ 4 ኦቨር ቼንጅ ኢን ኤል ቢ። እነዚህን ሁለቱን ቦታ በተቀያየሯቸው ምን እናገኛለን? 1 ኦቨር 8 ኢዝ ኢኳል ቱ change in LA over change in LB አያችሁ ይሄንን እናገኛለን 1 to 8 ሬሽዮ ማለት ነው። ሬሽዮ 1 to 8 1 to 8 or 1 over 8 is your solution። ስለዚህ መልሳችን ምን ይሆናል ማለት ነው? አምስተኛው ዲ ይሆናል ማለት ነው 1 to 8 ሬሽዮ። ወደ ስድስተኛው ጥያቄ ስንሸጋገር ደግሞ ምን ይላል? which principle explains the buoyant force of a fluid? A. Archimedes principle, B. Pascal's principle, C. Bernoulli's principle, D. Newton's second law of motion። ይሄ ትክክለኛው መልስ የትኛው ይሆናል ማለት ነው? ኤ ትክክለኛው መልስ ይሆናል ማለት ነው። ወደ ሰባተኛ ጥያቄ ስንሸጋገር ሰባተኛ ምን ይላል? Water flows at a steady velocity through a horizontal pipe with a changeable diameter. The water velocity is 2 meters per second and the pressure is 2.5 kilopascal at point A. The pressure assured drops to 1.5 kilopascal at point B. What is the water velocity at point B?
ይህንን የበርኖሊስን ፕሪንሲፕል በመጠቀም እስኪ ካልኩሌሽኑን እንስራው። እሺ ሰባተኛ ጥያቄን እንሰራለን። ከዛ ሰባተኛ ጥያቄ ላይ ሆሪዞንታል ፓይፕ ተሰጥቶናል። ሆሪዞንታል ፓይፕ ነው። ፖይንት ኤ እና ፖይንት ቢ ተሰጥቶናል። ከዛ አት ፖይንት ኤ ቬሎሲቲ ተሰጥቶናል 2 ሜትር ፐር ሰከንድ። ከዛ ፕሬሩ አት ፖይንት ኤ ተሰጥቶናል። ስንት ነው የተሰጠን? 2.5 ኪሎ ፓስካል ተሰጥቶናል። አት ፖይንት ቢ ፕሬር ተሰጥቶናል። ፒቢ ኢዝ ኢኳል ቱ 1.5 ኪሎ ፓስካል ተሰጥቶናል። ከዛ ቪ አት ፖይንት ቢ ኢዝ ኢኳል ቱ ሃው ማች የሚለው ነው ጥያቄው። ከዛ በፎርሙላውን እንጠቀማለን። በበርኖሊስ ፕሪንሲፕል ፎርሙላ መሰረት ፒ1 ፕላስ 1/2 ሮ ታይምስ ቪ አት ይችን ቢኤ በምትለው እንያዛት አት ኤ ዘ ሆል ስኩዌርድ ፕላስ ሮ ታይምስ ጂ ዋይ አት ኤ ኢዝ ኢኳል ቱ ፒ አት ቢ ፕላስ 1/2 ሮ ቪ ቢ ስኩዌርድ ፕላስ ሮ ታይምስ ዴንሲቲ ኦፍ ዘ ወተር ታይምስ ግራቪቴሽናል አክሰለሬሽን ታይምስ ዋይ አት ቢ። አሁን ሆሪዞንታል ስለሆነ ዋይ ኤ ኢዝ ኢኳል ቱ ዋይ ቢ ነው የሚሆነው። ከዛ ምን ይሆናል? ይሄኛው ኳንቲቲ እና ይሄኛው ኳንቲቲ ተመሳሳይ ስለሚሆኑ ካንስል አውት ይደራረጋሉ፣ እኩል የሆነ ማግኒቱድ ስለሚይዙ ማለት ነው። ከዛ ይሄኛውን ኳንቲቲ ወደዚህ ሽፍት እናደርጋለን። ፒኤ ማይነስ ፒቢ ዘን ፕላስ 1/2 ሮ ቪ ኤ ስኩዌርድ ኢዝ ኢኳል ቱ 1/2 ሮ ቪቢ ዘ ሆል ስኩዌርድ ይሆናል። ከዛ ዲቫይድድ ባይ ሮ ዲቫይድድ ባይ ሮ ስታደርጎ ይሄ እንዲህ ይጠፋል። ከዛ እቺን ቱ ደግሞ ወደዚህ ስታስተላልፏት ምን ትሆናለች? 2 ሮ ኢንቱ ፒ አት ኤ ማይነስ ፒ አት ቢ ዘን ፕላስ ይሄኛው በዚህ ይጠፋል። ከዛ ቱ ከዚህ የመጣችው ቱ እቺን ስታጠፋ እዚህ ጋር ምን ይቀረናል? ቪ ኤ ስኩዌርድ ይቀረናል። ከዚህኛው ተርም ይሄ ብቻ ይቀረናል። እዚህ ኳልቱ ቪ ቢ ዘ ሆል ስኩዌርድ ይቀረናል። ቪ ቢ ዘ ሆል ስኩዌርድ። ከዛ ሰብስቲዩት አድርጉ 2 ኢንቱ ዴንሲቲ ኦፍ ወተር 1000 ኪሎ ግራም ፐር ሜትር ኪዩብ ኢንቱ ፕሬር አት ኤ 2.5 ኪሎ ፓስካል ተሰጥቶናል። ማይነስ ፕሬር አት ቢ 1.5 ኪሎ ፓስካል ተሰጥቶናል። ፕላስ ቪ አት ኤ 2 ስኩዌር ሚንስ 4 ሜትር ስኩዌር ፐር ሰከንድ ስኩዌር ይኖረናል። እዚ ኢኳል ቱ ቪ አት ቢ ዘ ሆል ስኩዌርድ። ከዛ ቪ ኢዝ ኢኳል ቱ ስኩዌር ሩት ኦፍ 6 ሜትር ፐር ሰከንድ። ይሄ መልሳችን ይሆናል ማለት ነው። ቀጥሎ ወደ ስምንተኛ ጥያቄ እንሄዳለን። ስምንተኛ ጥያቄ ምንድን ነው የሚለው? which of the following sentence are true for በርኖሊስ ፕሪንሲፕል? ሶስት ስቴትመንቶች ተሰጥቷቸዋል እዚህ ጋር። ሶስቱ ምን ይላሉ? በርኖሊስ ፕሪንሲፕል is applicable to ideal incompressible fluid. Second, the gravity force and pressure forces are only considered in the principle ይላል። ሶስተኛው ደግሞ the principle considers rotational flow of fluids ይላል። ይህንን ስለ በርኖሊስ ፕሪንሲፕል ትንሽ መለስ በሉና ሞጁላችሁ ላይ ወይ ደግሞ ሪፈረንሳችሁ ላይ ቼክ ስታደርጉት የትኛውን ታገኛላችሁ? አንደኛውና ሁለተኛው ስቴትመንቶች ትክክል ይሆናሉ። ሶስተኛው በርኖሊስ ፕሪንሲፕልን የሚመለከት አይደለም። ስለዚህ ኦፕሽን ዘ ኮሬክት ኦፕሽን የትኛው ይሆናል? ኦፕሽን ኤ ትክክለኛው መልስ ይሆናል ማለት ነው። ዘጠነኛ ጥያቄ ምን ይላል? The temperature of a block of iron is 140 degree Fahrenheit. Its temperature on the Celsius scale is how much ይላል። እዚህ ጋር ዲግሪ ፋራናይት ወደ
ዲግሪ ሴልሺየስ ለመቀየር ምን አይነት ፎርሙላ አላችሁ? ቴምፕሬቸር ኢን ዲግሪ ሴልሺየስ ኢዝ ኢኳል ቱ 5/9 ኢንቱ ቴምፕሬቸር ኢን ዲግሪ ፋራናይት ማይነስ 32 ይህንን ፎርሙላ አላችሁ። ስለዚህ ሰብስቲዩት ስታደርጉ 5/9 ኢንቱ ቴምፕሬቸር ኢን ዲግሪ ፋራናይት 140 ተሰጥቷቸዋል ማይነስ 32 ከዛ ይሄ ስንት ይሰጣችኋል? 60 ዲግሪ ሴልሺየስ ይሰጣችኋል ማለት ነው። which option is the correct? then A is the correct answer። ስለዚህ ውድ ተመልካቾቼ ገጽ 1 ላይ የሚገኘው የፈተናው ክፍል ይሄን ይመስላል። ሰፋ ያሉ ጥያቄዎች ስለሆኑ በአንድ ክፍል መጨረስ ስለማንችል ከምርጫ የመጨረሻውን ጥያቄና 5ቱን ሾርት አንሰር ጥያቄዎች እንዲሁም 3ቱን ወርክአውቶች ደግሞ በቀጣይ ክፍል 2 ይዤላችሁ ቀርባለሁ። ሼር እና ሰብስክራይብ ማድረጉን አትርሱ። ኮመንት ላይ ደግሞ ሊንኩን አስቀምጥላችኋለሁ ከፈለጋችሁ የቀጣዩን ቪዲዮ ከዛ ከፍታችሁ መመልከት ትችላላችሁ። ስለነበረን ቆይታ አመሰግናለሁ።